ኢትዮጵያን ጨምሮ የአባይ ተፋሰስ ሀገራት 11 ቢሆኑም ግብጽና ሱዳን ግን የቀኝ ግዛት ውሎችን በመጠቀም ለዘመናት በብቸኝነት ሲጠቀሙ የቆዩ ሲሆን አሁንም በዚሁ የመቀጠር ፍላጎታቸውን ይዘው እየሰሩ መሆኑን የዘርፉ ሙሁራን ይናገራሉ። በተለይም ኢትዮጵያ የናይል ውሃ ከ86 በመቶ በላይ ምንጭ ሆና ያለች በርካታ ዜጎቿ በጨለማ ውስጥ ያሉ ሳትጠቀምበት ዘመናት ነግደዋል። ለዚህ ደግሞ የውስጥና የውጪ ጣልቃ ገብነት ጫናዎች እንደ አይነተኛ ምክንያት ሆነው የሚወሰዱ መሆኑን ሙሁራን ይናገራሉ። ኢትዮጵያ የግድቡ ግንባታ እንዲስተጓጎል በውስጥና በውጪ የሚሰሩትን መሰናክሎች በማለፍ የግድቡን ሁለተኛ ዙር ውሃ ሙሌት እውን ለማድረግ መዘጋጅቷ ግብጽና ሱዳን ይሳካል ብለው ያልተጠበቁት ስለሆነ ለማስተጓጎል የተለያዩ አማራጮችን በመጠቀም ላይ መሆናቸውን ሙሁራኑ ያብራራሉ። ኢትዮጵያ የባሰ ከዚህ በኋላ የሚኖራት ብልጽግና ያሳስባታል። ኦሬዲ የፖለቲካ የበላይነት መነጠቅ አሁን ምንድነው ናይል አረብ ወንዝ ነው እስከ ማለት አረቦችን በዙሪያ የማሰባሰብ ብትነካ እያሉ ዛቻዎችን ማምጣት እና ኢትዮጵያ ውስጥ ደግሞ ትንሽ አለመረጋጋት ሲኖር በአሁኑ ሰዓት ዙሪያውን አፍሪካ ውስጥ እየዞሩ ለማስረዳት ጥረት ያደርጉ። ስለዚህ ይሄ እንግዲህ በሀገር ውስጥ ያለውን የሚሰሩትን ሴራ እንደገና የውጭ ጫና ይህን ሁሉ ተቋቁሞ እዚህ ትደርሳለች ብለው ገምተውም አስበውም አያውቁም። ጥቅምሽ አንቺ ከውሃ ጋር ከሆነ ውሃው ዝም ብሎ እንዲሄድ ከተፈለገ ልማት እንዳይሰራ ማስቆም ነው። ልማት ለማስቆም ደግሞ አገሪቱን መንግስት አልባ ማድረግ ነው። ጠንካራ መንግስት ከሌለ ልማት አይመጣም። የሚጋስ ይህነው 10 ዓመት 78 ዓመት ልማት ለማልማት የግድ የተረጋጋ መንግስት ያስፈልግ። ያን ለማድረግ የውስጡን ረብሻ መፍጠር ማሟሟቅ ልዩነቶች የትም ዓለም ላይ የትም ቦታ ችግር አለ። ግን በታቀደ በታለመ እና በድግግሞሽ እንደዚህ ነገሮች በገንዘብና በሌሎችም በሚዲያ ተደግፎ ሲደረግ ብዙ አገሮች ይፈተናሉ እና ይህንን እዚህ ውስጥ ነው ያለ ነው። አገሮቹ የኢትዮጵያን ልማት የማስተጓጎል ፍላጎታቸው የውስጥ ልዩነቶችም በማስፋት ላይ ማተኮራቸውን የሚገልጹት ሙሁራኑ በኢትዮጵያ ያለው ብሔር ተኮር የፖለቲካ አደረጃጀት ምቹ ሁኔታ እንደፈጠረላቸውም ይናገራሉ። በመሆኑም የሀገሮቹን አደገኛ አካሄድ መንግስትም ሆነ እያንዳንዱ ዜጋ ተደርቶ የውስጥ ልዩነቶችን በማጥበብና በንግግር በመፍታት ለሀገር ሉዓላዊነትና ለህዝቦች ደህንነት በጋራ መቆም ይገባል ብለዋል። ህዝቡም በደንብ ማገናዘብ ግራና ቀኝ መንግስትም ግን ጥፋት በሚደርስበት ቦታ ሲታቀድ ማክሸፍ አንዳንድ የሚከሽፋል ሲሆን ደግሞ በፍጥነት መድረስ እጅግ አስፈላጊ። በ21ኛው ክፍለ ዘመን አገሮች የሚያከናውኗቸው የልማት ስራዎች በእውቀትና በትብብር ላይ የተመሰረቱ መሆኑን የገለጹት ሙሁራኑ ይሁንና ግብጽ የያዘችው በብቸኝነት የመጠቀም አቋም በማንም ዘንድ ተቀባይነት የሌለው ነው ብለዋል። ሶስቱ ሀገሮች ድንበር ተሻጋሪውን የናይል ወንዝን በትብብርና በፍትሃዊነት ለመጠቀም የማንም ጣልቃ ገብነት ሳያስፈልጋቸው ስምምነት ላይ መድረስ ይኖርባቸዋል። ሆኖም ግብጽና ሱዳን ጉዳዩን ዓለም አቀፋዊ በማድረግ ኢትዮጵያ በአባይ ወንዝ ላይ መጠቀም የለባትም በሚል የሚያራምዱትን ጭፍን አስተሳሰብ እየከሸፈ መሆኑን ገልጸዋል። የአፍሪካ ጉዳይ በአፍሪካ መፍታት ነው። ስለዚህ ኢትዮጵያ ኢን ፕሪንሲፕል ይሄንን ጉዳይ የጸጥታውን ምክር ቤት ማየት አይችልም። ይሄ ደግሞ የተባበሩት መንግስታት ድርጅትን አንቀጽ 33ን አንድ ችግር ሲጋር መጀመሪያ በሪጂናል በኢጋድ ካልሆነ በአፍሪካ ህብረት ይታያል እንጂ ዘሎ ወደዛ መሄድ እንደሌለበት ይህንን በማስረገጥ ነው። ስለዚህ የአፍሪካን ጉዳይ በአፍሪካ የሚለው የኢትዮጵያ መርህ ነው፣ በተቀመጠው ፕሪንሲፕል ነው። አስተባባሪዎቹ ሚና ኖሯቸው የነሱን ፍላጎት ያሟላል ብለው ነው። አፍሪካ ዩኒየን ግን ይህን አላረገ። ፍትሃዊነትን እና ሚዛናዊነት ላይ ቆመው ስለሰሩ ነው ያልፈለጓቸው። ከዛም ነው ለማውጣት ወደ ሌላ የሚሄዱት። እኛ ግን ከአፍሪካ ዩኒየን የማስተባበር ስራ ውስጥ እንድንወጣ አንፈልግም። በኢትዮጵያ ከ65 በመቶ በላይ ዜጎቿ የኤሌክትሪክ አገልግሎት ተደራሽ ካለመሆናቸው በላይ ኢንዱስትሪ እንዳይስፋፋ እንቅፋት ሆኗል። ይህ ደግሞ የድህነት መንስኤና ዜጎች የስራ ዕድል እንዳይፈጠርላቸው ማነቆ ሆኗል። እዚሁ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን ኢንጂነር ጌታሁን ሁሴን ናቸው። በታላቁ የኢትዮጵያ ህዳሴ ግድብ ዝዋይ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት አባል ናቸው። ጤና ይስጥልኝ ኢንጂነር፣ በማለዳ ስለመጡልን በጣም እናመሰግናለን።
አመሰግናለሁ። ጥሩ እንጂ የመጀመሪያ ጥያቄያችን እናነሳው ከዚህ ከህዝቡ ተሳትፎ ጋር ያለውን ነው። ዋነኝነት ቀደም ባሉት ጊዜያት ገና ሲጀመር በርካታ የሆኑ ተሳትፎዎች ነበሩ። መሃል ላይ ደግሞ ከመጓተቶች እንዲሁም ነው ካንዳንድ ችግሮች ጋር ተያይዘው ደግሞ ተስፋን የመቁረጥ ሁኔታዎች ነበሩ። አሁን ደግሞ በተቃራኒ ሆኗልና በአጠቃላይ በኢትዮጵያውያን ውስጥ ያሉት በኢትዮጵያ ውስጥ ያሉት ከዚያ ውጪ ደግሞ በውጭ የዳያስፖራ ማህበረሰብ በደጋፍ በልኩ እየተሰጠ ያለው ዓለም አቀፍ ጫናዎችን ለመቋቋምም እነሱ ያደረጉት ያለው ሁኔታ እንዴት ይመለከቱታል? አመሰግናለሁ። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ እላለሁ። እንግዲህ የህዝባዊ ተሳትፎ ምክር ቤታችንና መንግስት ባደረጉትና በያደረጉት ባለው ርብርብ በአሁኑ ሰዓት ፕሮጀክቱ ከ79% በላይ ሄዷል። ይህም በመሆኑ እና ዝም በመድረሱ ህብረተሰባችን እና ህዝባዊ ተሳትፎ በጣም እየጎላ ከፍ ያለ ያደገ የመጣበት ሁኔታ ነው ያለው። በዚህ አመት 1.5 ቢሊዮን ብር ለማሰባሰብ ታቅዶ በ9 ወር 1.6 ቢሊዮን ብር ነው የተሰበሰበው። ስለዚህ አሁን ደግሞ ከሶስት ወር በኋላ አመቱ ወደ 2 ቢሊዮን ብር ይጠጋል የሚል ግምት አለን። በዚህም እንግዲህ ተዋጽኦው አሁን በቅርብ ቀን ሳምንት አይሞላም የግብርና ስራዎች ኮርፖሬሽን ሰራተኞች 609 ሚሊዮን ብር የአንድ ወር ደመወዛቸውን የሰጡበት ሁኔታ ነው ያለው። የአዲስ ኢንተርናሽናል ባንክም 1 ሚሊዮን ብር በስጦታ ነው የሰጠው። የኢትዮጵያ ንግድ ባንክም በቦንድ ሳምንት ወደ 200 ሚሊዮን ብር ሰጥቷል። ባንኮችም እንደዚሁ በተዋረድ እየሰጡ ያሉበት ሁኔታ ነው እና ህዝባዊ ተሳትፎ በጣም እየጨመረ ግለቱን እየጨመረ የሚሄድበት ሁኔታ ነው ያለው። የዲያስፖራውም ቢሆን እንደውም ከመቼውም ጊዜ የበለጠ የኢትዮጵያ ዲያስፖራ ትልቅ ተዋጽኦ ያደረገው ባለፈው 9 ወር ነው። ወደ 90 ሚሊዮን ብር ተዋጽኦ አድርገዋል። ይሄ እንግዲህ እንዲሁ አይደለም፣ ህዝቡ ስለተቀሰቀሰም አይደለም። የኢትዮጵያ ህዝብ ከድህነት ለመውጣት፣ ከችግር ለመውጣት፣ ከኋላ ቀርነት ለመውጣት ያለ የተፈጥሮ ሀብቱን አቀናጅቶና በዝም ከድህነት ወጥቶ አድጎና በልጽጎ አገሩንና ራሱን ለመቀየር ከተመጽዋችነት ለመገላገል ተጽዕኖ ፈጣሪነቱንም ለማስቀጠል እና ለመጨመር በሚያስችል መልኩ ይሄደ ነው። በተለይ መንግስት ለዚህ ፕሮጀክት የሰጠው ትኩረት እና ድጋፍ ህብረተሰባችንን የበለጠ እንዲነቃቃ አድርጎታል። በተለይ የውሃው ፍሰት ጉዳይ ለሚቀጥሉት ፕሮጀክቶች እንዲያመች ተደርጎ በመያዙ በመጪው ክረምትም ደግሞ ሁለቱ ተርባይኖች ኃይል ለማመንጨት ዝግጅት ላይ መሆናቸውን በማየት ህብረተሰባችን የፈጠረበት ደስታ እንዲሁም ደግሞ የውጭ ተጽዕኖች እያደረሱብን ያሉትን ሁኔታዎች ቁጭት ውስጥ ስለገባ ይህንን ቁጭት ለመወጣት ህብረተሰባችን በተለያዩ አክቲቪቲዎች ለዚህ ፕሮጀክት ፍጻሜ ድጋፉን እየሰጠ ይገኛል። መልካም። ሌላው ከግድቡ ጋር በተያያዘ የሚሰነዘሩ አሉታዊ ይዘት ያላቸው ግፊቶች አሉ። ባንድም በሌላ መንገድ በተለይ ቴክኒካውም የሆኑ ጉዳዮችም ይሁን በሌላ መንገድ ግድቡን በተመለከተ አሉታዊ የሆነ መረጃዎች በተለይ ከሁለቱ ወገን ከግብጽም ከሱዳንም በመሁራኖቻቸው ጭምር በተደገፈ መንገድ ይወጣሉ። ለምሳሌ የግብጽ መሁራን የምርምር ስራዎችን ሳይቀር ለመንግስታቸው ወይንም ለያዙት አቋም በሚመጥን መልኩ አዘጋጅተው ይወጣሉ። ምናልባት የኛ መሁራንስ ምን ያክል ነው መረጃዎችን በማጥራት ወይንም የተያዘውን አቋም ያስረዳል ተብሎ በሚታሰበው ልክ መረጃዎችን በማውጣት ምርምር በማድረግ ሂደት ውስጥ ያለንበት ደረጃ እንዴት ያዩታል? አዎ፣ እንግዲህ የኢትዮጵያ መሁራን በእውነት አልታየላቸውም እንጂ ብዙ እየሰሩ ያሉበት ሁኔታ ነው ያለው። የኢትዮጵያ መሁራን በምርምርም ለምሳሌ የኢትዮጵያ የሰላም የልማትና የዲሞክራሲ ህዝባዊ ምክር መድረክ የምሁራን ፎረም ነው።
ግድቡ እንደተጀመረ ይህ ግድብ በደለል እንዳይሞላ ለማድረግ ወደ 90 ቢሊዮን ብር የሚያወጣ ፕሮጀክት ጥናቶችን ለመንግስት አቅርቦ ነበር። ከሀገር ውስጥ ነው እንግዲህ የሚጀምረው ይሄ የኛ የራሳችን ህብረት አንድነትና መቀራረብ ለግድቡ ያለን ተዋጽኦ እና ፍላጎት ነው። ይህ ደግሞ በውጭ ላይ ተጽዕኖ እንዲፈጠር ያደርጋል ማለት ነው። እና የኢትዮጵያ ምሁራን በብዙ መንገድ ነው በቴክኒካልም በተለያዩ የሐሳቦችንም በመስጠት ህዳሴው ግድብ ድረስ በመሄድ በተለያዩ ቴክኒካል እንትኖች ጋር ከመሐንዲሶችም ጋር በመነጋገር ከምክር ቤትም ጋር በመነጋገር ክፍተቶችና ጉለቶች እንዲሞሉ በማድረግ ሲሰራ ቆይቷል። እንዲሁም የግብጽ ምሁራን ወደ ኢትዮጵያ መጀመሪያ እንደመጡ እነሱን ተቀብሎ የኢትዮጵያ ምሁራን አነጋግረዋል። መተማመንን ፈጥረዋል። እንዳውም የፓብሊክ ዲፕሎማሲውን የጀመሩት የግብጽ ምሁራኖች ናቸው ወደ ኢትዮጵያ መጣውና ኢትዮጵያ ውሃውን ገድባ ለማያዝና ለሌላ ሁኔታ ሳይሆን ሃይድሮኤሌክትሪክ ፓወር በማመንጨት ላይ ብቻ የተመረኮዘ መሆኑን የግብጽን ህዝብ ሆነ የሱዳንን ለመጉዳት እንዳላሰበች የበጋራ የልማትን የማካሄድ እንጂ ሌላውን ህብረተሰብ ለመጉዳት አለም ሆኑን የኢትዮጵያ ምሁራን አስረድተዋቸዋል ለግብጽ ምሁራን። በዚህም መግባባት ተፈጥሮ ነው የነበረው። ከዛም በኋላ የኢትዮጵያ ፓብሊክ ዲፕሎማሲ ውስጥ ያሉ ምሁራኖች በሁሉም ዘርፍ ግብጽ ድረስ በመሄድ ለግብጽ ህዝብ ይሄንን በማስረዳት ህብረተሰቡን የመቀየር ስራ ተሰርቷል። በተለይ ከግብጽ ምሁራን ጋር ከባህል ሰዎች ጋር ከሃይማኖት አባቶች ጋር በተደረጉ ግንኙነቶች ፍጹም መተማመን ላይ የተደረሰበት ሁኔታ ነበር። እኔም ስለነበርኩ አቀዋለሁ እና በክብር ነው የተቀበሉን። ነበርንበት ድረስ በመምጣት ሁሉ ያልገባቸው እንዲገባቸው ለማድረግ ተሞክሯል። ያሁን እዚህኛ በእኛ በኩል መቀዛቀዝ ሁኔታዎች አሉ። ለዚህ ነው ክፍተትም የተፈጠረላቸው። በሱዳን በኩል ይሄንን አድርገናል። የሱዳን ህዝብ እንዳውም ከማንኛውም ልክ እንደ ኢትዮጵያዊ ደግፎት ይሄንን ግድብ ለነሱም ትልቅ ተዋጽኦ እንዳለው ድርሻ እንዳለው ከብዙ ተጽዕኖና ከደለልና ከጎርፍ እንደሚጠብቃቸው ሃይድሮኤሌክትሪክ ፓወሩም ለነሱ እንደሚሄድላቸው በማሰብ ከፍተኛ ድጋፍ ነው ያደረጉት። ይሄንንም ተጽዕኖ ያደረጉ የኢትዮጵያ ምሁራኖች ናቸው እና የኢትዮጵያ ምሁራኖች ከፍተኛ ተዋጽኦ እያደረጉ ናቸው። አሁንም ይሄንን ማስቀጠል ይኖርብናል። በተለይ በዚህ ወቅት ላይ የኢትዮጵያ ምሁራኖች ከፍተኛ ድርሻ አላቸው። ከመንግስት ጎን ቆመው ከዚህ ፕሮጀክት ጎን ቆመው ፍጻሜ ለማድረስ እስከሚጠሩ ድረስ መጠበቅ ያለባቸው በየድርሻቸው በየአካባቢያቸው ይሄንን ተዋጽኦአቸውን ልክ እንደ ግብጽ ምሁራኖች እንደ ሱዳን ምሁራኖች ማድረግና መንቀሳቀስ አለባቸው። በውጭም በውስጥም ያሉት ማለት ነው። መልካም እንግዲያው የግብጽም ሱዳንም ትልቅ ያለም አቀፍ ጫና ለመፍጠር ጥረቶች ያደርጋሉ በዲፕሎማሲው። እኛ ደግሞ ቀደም ባሉት ጊዜያት ትንሽ ወደ ኋላ ሆነን ነበር። አሁን ደግሞ ለውጦች አሉ። በእርግጥ ግለሰቦችም ጭምር ባለም አቀፍ ሚዲያዎች ጭምር እየወጡ የኢትዮጵያን አቋም እያሳዩ ነው የሚገኙት እየገለጹ ነው የሚገኙትና በግለሰቦችም ደረጃ እንዲሁም በተቋማት ደረጃ ምን ይተበቃል? እንግዲህ በግለሰብ እንደ ግለሰብ ያው ኢትዮጵያ እንዚህ ያደረሷት ኢትዮጵያ ህዝቦች ባንድነት ቆመው ጥላቶቻችን በመመከት ያለንን በማዋጣት ነው። አሁንም ቢሆን ለዚህ ግድብ ብቻ አይደለም ከፍተኛ ሜጋ ፕሮጀክቶችን ወደፊት ለምንሰራው ከግለሰብ ጀምሮ እስከ ላይ እስከ መንግስት ድረስ መቀናጀት አለብን፣ መደጋገፍ አለብን፣ ሰላማችንን ማምጣት አለብን፣ አንድነታችንን ማጠንከር አለብን። ምክንያቱም ኢትዮጵያ አድጋ ተቀየራ በአካባቢው ተጽዕኖ እንዳትፈጥር ከመፈለግ አኳያ እንጂ ይህ ህዳሴው ግድብ እንደማይጎዳቸው እነሱም ያውቃሉ። ይሄ ፊዚክስም ነው ሳይንስም ነው። ግን ሆን ተብሎ ይች ሀገር እንዳታድግ ተጽዕኖ ፈጣሪ እንዳትሆን ተመጽዋች እንድትሆን የእነሱን ደጅ ያንኳኳች እንድትኖር ከመፈለግ አኳያ የሚፈጥሩት ነው። ስለዚህ ይህንን እኛ ኢትዮጵያውያኖች መንቃትና መጠራራት መቻል አለብን። በተቋም ደረጃ
አሁን የከፍተኛ ሳይንስና ትምህርት ሚኒስቴር ዩኒቨርሲቲዎችን በማስተባበር ስራዎች እየተሰሩ ናቸው ያሉት። በዚህ በህዳሴው ግድብ ዙሪያ ላይ በተለይ ባፈርና ውሃ ጥበቃ ዙሪያም ትልቅ ስራዎች እየተሰሩ ነው ያሉት። አዌርነስ እየፈጠሩም ነው። እንግዲህ ይህ በውስጥ የሚሆን በውጭም ወደፊት የምናየው ነው። በቅርበትም አብረን የምንሰራበት ሆኖ ግን ኢትዮጵያውያን አሁንም ወደፊትም በዚህ ግድብ ብቻ ሳይሆን በሚሰሩ ሜጋ ፕሮጀክቶችም ተጠራርቶ የተለያዩ ፕሮጀክት ሀሳቦችንም በማቅረብ ከመንግስት ጎን በመቆም መስራት አለብን። ይቺን ሀገር ማንሳትና መለወጥ መቻል አለብን። የኢትዮጵያ ምሁራኖች ዝም ብለው የሚያዩትና ለማንም የሚሰጡት አይደለም። ስለዚህ ይሄንን በሚመለከት አሁንም እንደዚህ ሚዲያው ሁልጊዜ መድረኮችን ማዘጋጀት መቻል አለበት። የኢትዮጵያ የህዳሴው ግድብ ዙሪያ የተሳተፈ ምክር ቤት ጽህፈት ቤቱም ምክር ቤቱም በተለይ በክቡር አቶ ደመቀ መኮንን የሚመራው ይህ ጽህፈት ቤት የቅርብ ክትትልን እያደረገ ነው። ህዝባዊ ተሳትፎም እንዲጎለብት እያደረገ ነው። በተለይ በፓብሊክ ዲፕሎማሲ ዙሪያ ሁሉን አካታች የሆነ የተጠናከረ የፓብሊክ ዲፕሎማሲ እንዲኖርና በዚህ በውጭ በዲያስፖራውም በሀገር ውስጥም ያሉ ምሁራኖች ሆኑ ኢትዮጵያውያኖች በዚህ ላይ አብረው እንዲነሱ አመራር የሰጡበት ሁኔታ ነው ያለው እና የኢትዮጵያ ምሁራን እና ተቋማትም ይህ የአገር ጉዳይ ለገሌ ነው የገሌ ነው ሳይባል ሳይገፋፋ በመቀራረብ የሚሰሩበት መድረክ ማመቻቸት አለብን። መልካም። ኢንጂነር ጌታሁን ሁሴን በማለዳ እዚህ ድረስ መጥተው ለሰጡን መረጃ በጣም እናመሰግናለን። መልካም ቀን ይሁንልዎት። አመሰግናቸዋለሁ እኔም።